አድማጮቼ በኦሮሚያ አንዳንድ አካባቢዎች ስለተከሰተው አለመረጋጋት ጋር በተያያዘ ማብራሪያ እንዲሰጡን እንግዳ ጋብዣለሁ። እንግዳይም የኦሆዴድ መስራችና የሥራ አስፈጻሚ ኮሚቴ አባል የመጀመሪያው የኦሮሚያ ክልል ፕሬዝዳንት የሀገር መከላከያ ሚኒስትርና የአዲስ አበባ ከንቲባ የነበሩትና በአሁን ወቅት በጀርመን የኢትዮጵያ መንግስት ባለሙሉ ስልጣን አምባሳደር ኩማ ደመክሳ ናቸው። ክቡር አምባሳደር ኩማ ደመክሳ በወቅታዊ ጉዳዮች ላይ የአድማጮቻችንን ጥያቄዎች ለመመለስ ወደ ጽናት ራዲዮ እንኳን ደህና መጡ። በአድማጮች ስም ለትብብሮና ለሰጡን ጊዜ ከልብ አመሰግናለሁ። እኔም እድሉ ስለተሰጠኝ በጣም አመሰግናለሁ። ክቡር አምባሳደር እርሶ ለኢትዮጵያ ብሔር ብሔረሰቦች የሰብአዊና ዲሞክራሲያዊ መብቶች መከበር ወጣትነቶን ብቻ ሳይሆን ህይወቶንም አሳልፈው ለመስጠት ቆርጠው በረሃ ወርደው መታገለው ይታወቃል። በተለይም ለኦሮሞ ህዝብ ነጻነት መከበር አታጋይ የሆነውን ድርጅት ኦሆዴድን እስከመፍጠር ትልቅ አስተዋጽኦ አድርገዋልና የታገሉለት ዓላማ ምን ያህል ህዝቡን ተጠቃሚ አድርጓል? እንደው ሰሞኑን የተፈጠረውን ሁኔታ እንደ አንድ የኦሮሞ ተወላጅና ታጋይስ እንዴት አዩት? ክቡር አምባሳደር ኩማ ደመክሳ። መልካም። እንግዲህ በመጀመሪያ ደረጃ እኔ የኦሮሞ ህዝብ ዲሞክራሲያዊ ድርጅት አባል እንደመሆነ መጠን የኦሮሞ ህዝብ ዲሞክራሲያዊ ድርጅት ሲመሰረት የኦሮሞ ህዝብ የዘመናት ጭቆና፣ ብሔራዊ ጭቆና፣ ከኢኮኖሚ አንጻር በህዝቡ ላይ የሚደርሱ ጭቆናዎች ለማስወገድ ድርጅታችን በወቅቱ ያለውን ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊና አጠቃላይ ሁኔታዎችን የትግሉን ጥንካሬና ድክመቶች ገምግሞ ፕሮግራም ነድፎ የትጥቅ ትግሉን ተቀላቅሏል። በድርጅታችን አላማ ውስጥ በድርጅታችን ፕሮግራም ውስጥ በወቅቱ በፖለቲካ መድረክ ላይ ሶስት መሰረታዊ ጉዳዮች መፍትሄ ማግኘት አለባቸው ብሎ ነው ድርጅቱ የታገለው። እነዚህ ሶስት መሰረታዊ የመታገያ አጀንዳዎች አንደኛው የሰላም ጥያቄ ነው፣ ሁለተኛው የልማት ጥያቄ ነው፣ ሶስተኛው የዲሞክራሲ ጥያቄ ነው። እንግዲህ እነዚህ ሶስቱ መሰረታዊ ጥያቄዎች በወቅቱ በነበረው ፖለቲካ መድረክ ላይ የኦሮሞ ህዝብ ብቻ ሳይሆን ለሌሎች ኢትዮጵያ ህዝቦችም ዋንኛ የመታገያ አጀንዳዎች ነበሩ። ስለዚህ ድርጅታችንም እነዚህ ሶስቱ መሰረታዊ ጉዳዮች እና ሌሎች ጉዳዮች እንዴት እልባት ሊያገኙ ይችላሉ የሚለውን ነገር ለመመለስ ነው። ከደርግ ስርዓት ለዘመናት ከህዝባችን የከፋ ብሔራዊ ጭቆና ውስጥ እንዲኖር ያደረገውን ስርዓት ለመደምሰስ ትግል ያደረግነው። ከዚህ አንጻር ለምሳሌ ዲሞክራሲ ጉዳይ ብናነሳ ዋንኛው ጉዳይ በዲሞክራሲ ጥያቄ ውስጥ የብሔሮች የራስ እድል በራስ የመወሰን ጉዳይ ነው። እንደምታወቀው ሀገራችን የብሔር ብሔረሰቦች ሀገር ነች። ካሉት ብሔር ብሔረሰቦች የኦሮሞ ህዝብ አንዱ ትልቁና ሰፊው የኢትዮጵያ ህዝብ አካል የሆነ ህዝብ ነው። ስለዚህ ይሄ ህዝብ የራስ እድል በራስ የመወሰን መብት ተነፍጎ በራሱ ቋንቋ፣ ባህል፣ ታሪክ እንዳይኮራ የተደረገ ለዘመናትም በተደራጀና ባልተደራጀ መልኩ ትግል ተደርጎ እልባት ያላገኘ ስለነበረ ድርጅታችን የነፍጠኛውን ስርዓት በመገርፈስ የህዝቦች የራስ እድል በራስ የመወሰን እንዲረጋገጥና ህገ መንግስታዊ ዋስትና እንዲያገኝ አድርጓል። ስለዚህ የድርጅታችን የታገለለት አላማ ስኬት አምጥቷል ማለት ነው። ከልማትም አንጻር ከተመለከትን ለዘመናት ህዝባችን በተለይም የኦሮሞ ህዝብ ከኢኮኖሚ ውስጥ በተለይ ዋነኛ የኢኮኖሚ ምንጭ የነበረውን የመሬት ጥያቄ የመሬት ባለቤት ባለመሆኑ በቀየውና በአካባቢው ጭሰኛ ስለነበረ ድህነት ውስጥ ይኖር የነበረ ህዝብ ስለነበረ የመሬት ጥያቄ በአግባቡ እንዲመለስ
የኦሮሞ ህዝብ የልማቱ ተጠቃሚ እንዲሆን የቆየ ታሪካችን እንዲታደስ በተደረገው እንቅስቃሴ በዛሬው ዕለት የተሻለ ባሁኑ ጊዜ የተሻለ እድገት ላይ እንደደረሰ ተግባር ራሱ የሚመሰክረው ነው። ስለዚህ ድርጅታችን ከዚህ ማንጻር ትኬታማ ነበር ማለት ይቻላል። የሰላም ጥያቄ በወቅቱ ለኦሮሞ ህዝብ እጅግ ወሳኝና መሰረታዊ ነው የነበረው። በተለይም የኦሮሞ ወጣቶች ሌላው ቀርቶ ሁለትና ሶስት ሆነው ቆሞ መነጋገር የማይችሉበት የኦሮሞ ወጣቶች ለደርግ ስርዓት ህልውና ለደርግ ስርዓት እድሜ ለማራዘም በገፍ ወደ ጦርነት የሚወሰዱበት እጅግ አስከፊ ሁኔታ ነው የነበረው። ስለዚህ ስርዓቱ ወድቆ ህዝባችን የሰላም አየር ለመተንፈስ የቻለበት ሁኔታ ባለፉት 25 አመታትም በሰላም መኖር የቻለበት ሁኔታ ተፈጥሯል። ከዚህ አንጻር ህዝባችን የሰላም ባለቤት ሆኗል ማለት ነው። በአጠቃላይ እነዚህ መሰረታዊ ጉዳዮች የተመለሱ ቢሆኑም ህዝቡ በየጊዜው በርካታ ጥያቄዎች ሊኖሩት ይችላል። ድርጅታችን ከምንም ነገር በላይ ህዝቡ ለመብቶቹ እንዲታገል ለጥቅሙ እንዲታገል ሁል ጊዜም ህዝቡ ቅሬታዎችን ካሉት በአግባቡ እንዲያቀርብ እሱም ተሳታፊ እንዲሆን ከፍተኛ እምነት አለው። ከዚህ አንጻር በየጊዜው ባለፉት 5 አመታት እየቀረቡ የነበሩትን በአፈጻጸምም ይሁን በየደረጃው ያደጉ መሄድ ያለባቸውን ጥያቄዎች ህዝቡ ያነሳል። ድርጅታችን ህዝቡን በማሳተፍ ምላሽ እየሰጠ የመጣበት ሁኔታ ነበር ማለት ይቻላል። አሁንም በተመሳሳይ መልኩ የህዝባችንን ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ችግሮች ለመፍታት የመጀመሪያው እድገትና ትራንስፎርሜሽን እቅድ ተግባራዊ ሆነዋል። ሁለተኛው እድገትና ትራንስፎርሜሽን እቅዳችን ተግባራዊ የሆነ ነው። ስለዚህ ሁሉም ችግሮቻችን በእነዚህ እቅዶችና በህገ መንግስታችን መፍትሄ ያገኙ የሚሄዱ ናቸው። ስለዚህ ይሄ ያለፈው 25 አመት የድልና የውጤት ዘመን ነው ብሎ መውሰድ ይቻላል ማለት ነው። አሁን ተፈጠረ የሚባለውን ነገር በሚመለከት እኔ በሁለት ከፍዬ ነው የማየው። አንደኛው የህዝቡ ጥያቄ ህዝቡ በየጊዜው ፍላጎቶቹ ያደጉ የሚመጡ ስለሆነ የመብት ጥያቄም፣ የመልካም አስተዳደር ጥያቄ፣ የኢኮኖሚ ጥያቄ፣ ሌሎችም ጥያቄዎች ሊነሱ ይገባል። የድርጅታችን አቅጣጫ ደግሞ ህዝቡን ራሱን በማሳተፍ ችግሮችን መፍታት ነው። ለዚህ ነው የአምስት ዓመት እቅዶች እየወጡ ተግባራዊ የሆኑ ያሉት። የኦሮሞ ህዝብ ህይወቱ እየተሻሻለ የመጣው ራሱ በሚያደርገው ተሳትፎ ነው፣ ራሱ በሚያደርገው እንቅስቃሴ ነው። ስለዚህ መንግስታችን፣ ድርጅታችን አንደኛ ግልጽ እቅድ በማውጣት ህዝቡን ራሱን በማሳተፍ ችግሮቹን እየፈቱ መጥቷል። ይሄ ጥያቄ አሁንም ለወደፊቱም ሊጠየቅ ይችላል፣ መጠየቅም ያለበት ጉዳይ ነው። እንደውም እኛ ምንድን ነው የምንለው ጠያቂ ህብረተሰብ መፍጠር አለብን። ድርጅታችን ተፈጥሮውን ጠብቆ እንዲሄድ በየጊዜው መብቶቹን የሚጠይቅ ህዝብ እንፍጠር። ህዝብ የሚሳተፍበት ሁኔታ፣ የሚናገርበት ሁኔታ፣ የሚቃወምበት ሁኔታ መኖር አለበት የሚል ይመስላል። የህዝብ ጥያቄ እንደ ህዝብ ጥያቄ ታይቶ እየተፈታ የመጣ ነው። አሁንም ወቅታዊ የሆነውና እልባት ማግኘት ያለበት ድርጅቱ በጉባኤው ኢህአዴግ በጉባኤው አንጥሮ ያወጣው የመልካም መስተዳደር ጉዳይ ነው። ይሄንን በጥናት ላይ የተመሰረተ መፍትሄ አስቀምጦ ተግባራዊ ያደረገ ነው ያለው። ሌሎች የኢኮኖሚያዊ ጥያቄዎችም በተመሳሳይ መልኩ ከህዝቡ ጋር በመሆን እየተፈቱ የሚሄዱ ነገሮች ናቸው። ይሄ የህዝብ ጥያቄና የህዝብ ፍላጎት ትክክለኛና ተገቢ ወደፊት መቀጠል ያለበት ጉዳይ ነው። የህዝብ ጥያቄ፣ የህዝብ ፍላጎትና የጸረ ሰላም ኃይሎች፣ የጸረ ሰላም ጠባብ ኃይሎች ፍላጎት ግን መደበላለቅ የለበት። የእነዚህ ኃይሎች ጥያቄ ሁል ጊዜም ህገ መንግስቱንና ህገ መንግስታዊ ስርዓቱን ማፍረስ ነው። በኦሮሞ ፖለቲካ ውስጥ ሁለት አስተላለፎች ናቸው ያሉት። አንደኛው አስተላለፍ የኦሮሞ ህዝብ ብሔራዊ መብት በተሟላ መልኩ፣ የኦሮሞ ህዝብ ጥቅም በተሟላ መልኩ መከበር ይኖርበታል። የኦሮሞ ህዝብ ብሔራዊ መብትና ጥቅሙ በተከበረበት ሁኔታ ደግሞ በእኩልነትና በዲሞክራሲያዊ ሁኔታ ላይ የተመሰረተ የኢትዮጵያ ዲሞክራሲያዊት ኢትዮጵያን መገንባት አለብን የሚል የኦህደድ መስመር፣ በሁለተኛ ደረጃ ደግሞ
أروميان لبيتشاو نتلو عديس ي أرومو غجي مدب فترو أروميان لمقزات يميفلد يتباب حيل أسفل ألفنا بمان نيو ملكو يميمتو تياكيوج بمان نيو ملكو يميكربو تياكيوج بزي أسفل ألفوس متايت ألباتشو ناتشو سلزي يتلاهي سمين وراتشو يتلاهي تهرقاي لتفو إيهنن هجة منقستنا هجة منقستاي سرعاتون بمافرس ياتشي يزاري أربع عمت يجمروهاتن أجندا لما ساكات تبلو يمدرد إنك في كاسين سلزي هي فدراليزمنا يتكبلن إيهي هجة منقستونا يتكبلن يتوبيان عندنا يتكبلن بأكولنا اللي يتمسرتها يتوبيان مقنبات يمفلق حايل أيدلن إيهي حايل نو بوانا نت يهزبون كريتاوتشنا يهزبون تياك إيزو يتنسان حايل بمادنا جد بهليل عمل كودقمو ليلوج إيهنن عمال خاكت يمدقفو حايلوجين بمتكم بكفة نيادرجة إجيك أسافاري هونيتا يميفلس محايل بزي درجة متايتي اللباتي مسلمية ناولا تمد بلالك اللبات شو النسون بيهونو جين الجمان دستو وده سلطان ما نين يوم هيلو ده سلطان لما متعد كفلجة بوييتنا بسلامي منجد موايتي شلال بلو أسكدمو ملسو على الجمان دستو نزي هايلوش بسلامي منجدنا بوييت يراساتيون أماراج أكربو لما متعدن يميفلقوا عيدلوم يتاوكال لمسالي اونك ليلوچوم بشيغي غروك فسادفوال غيرغت اوتو كذا بوحال قالو غيزم ليلوچوم يهنن امريكاك تكتلو يقومو هايلوچ هج منغستان سراتون مافرس منغستن هجوت بهونه منغد هج منغستون بالتكتله منغد مافرس نو علاماچو ناغباچو انذي هايلوچ دغمو كلونم اماراج لمتتقم مموكراچون واننياو ستت بيتنياوم عالم سلطان لما ياسكفلقو لويت يقربو بيتنياوم عالم لويت بسلام سلطان لما ياسكفلق بسلامي منجد ينيا اجر بسلامي منجد موايتن يميكنكت حج منجست ايدلم غير ينياوم منجد ايمرطو سلازي انذي صرا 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 حزب هايلوج انذي طباب هايلوج يفصموت تاريخاوي ستت اجيك اساذانينا اسافاري እኔ እንደ ታጋይና እንደ ኦሮሞ ህዝብ ያልከው የኦሮሞ ህዝብ ከብዙ ህዝብ ከብሄር ብሄረሰቦች ጋር በአንድነት በጋራ የኖረ በሆደ ሰፊነት የኖረ ህዝብ ነው። ስለዚህ ይሄ ህዝብ ከታሪኩም ከባህሉም የወጣ እንቅስቃሴ ነው ያደረገው ያሉት ይሄንን በአጠቃላይ ማንኛውም የኦሮሞ ህዝብ ማንኛውም ግለሰብ ማንኛውም ጤነኛ ህሊና ያለው ሰው ማውገዝና መቃወም አለበት በርግጥ ይሄ ሁኔታ ዛሬ ተጀመረ አይደለም ቅድም ካልኩት ጋር ተያይዞ ከተፈጥሯቸውና ከባህሪያቸው የሚመነጭ መሆኑን ማወቅ ያስፈልጋል። አመሰግናለሁ ክቡር አምባሳደር ኩማ ደመክሳ። እነዚህ የጥፋት ኃይሎች ቀደም ብለው ለጥፋት አላማቸው እንደመነሻ የወሰዱት የአዲስ አበባንና የኦሮሚያን አጎራባች ዞኖች የተቀናጀ የጋራ ማስተር ፕላኑ እንደነበር ይታወሳል። እርሶ የአዲስ አበባ ከንቲባም ስለነበሩ ነው ይሄን የማነሳው። መቼ ነበር እቅዱ የታሰበው? እንደው በፌደራልም በአዲስ አበባም በክልሉም ያሉት ኢህአዲጎችና ሆዴዶች የኦሮሞን ጥቅም አሳልፈው ይሰጣሉ የሚለው ጉዳይስ እንዴት ታሰበ? መነሻውስ ምንድነው ይላሉ ክቡር አምባሳደር ኩማ ደመክሳን? በጣም አመሰግናለሁ። ይሄ ጉዳይ ብዙ ጊዜ በተለያዩ ኃይሎች ስለተነሳ ጥያቄው መነሳቱ ተቃሚ ነው። በርግጥ በዚህ ቻችል ጊዜ ውስጥ ማብራራት ሊቸግር ይችላል። ትንተናውን ትቼ ሐቆቹን ብቻ ለማስቀመጥ ለሞክር ይሄን ጉዳይ በሚመለከት በመጀመሪያ ደረጃ ይሄ ማስተር ፕላን የተጀመረው አዲስ አበባ በየ10 አመቱ የማስተር ፕላን ክለሳ ይደረጋል። አሁን የተደረገው የማስተር ፕላን ክለሳ ከመደረጉ በፊት ሁለት እኔ የአዲስ አበባ ከተማ አስተዳደር ከመሆኔ በፊትም የማውቃቸው ሁለት አጋጣሚዎች ነበሩ። አንደኛው በሽግግር ወቅት ህገ መንግስቱን ብሔራዊ አከላለልን ከግምት ውስጥ ያላስገባ ከትምክህተኛ አመለካከት የሚነሳ የአዲስ አበባ ማስተር ፕላን ለመስራት የቀረበ ሁኔታ እንደነበረ አስታውሳለሁ።
በዛን ጊዜ አድሱን ስርዓት ህገ መንግስታዊ ስርዓቱን ከግምት ውስጥ ያላስገባ ስለነበረ መቆም አለበት ተብሎ ያ የተጀመረው ነገር ቆመ በሽግግር ወቅት እሱን አስተዋውሳለሁ። በዚህን ጊዜም ታግሎ ይሄንን ያስተካከለው ይሄው ድርጅትና ኢሃዴግ ነው። በሁለተኛ ደረጃ በ1988 እና 89 ዓመተ ምህረት አካባቢ በተመሳሳይ መልኩ አሁንም ኦሮሚያንና ህገ መንግስታዊ አከላለሉን ከግምት ውስጥ ያላስገባ ውይይት ተደርጎ እንደነበረ መረጃ ደረሰን። ከዚህ በመነሳት ይሄ መረጃ ካለፈው አሮጌ አመለካከት ከትምክህተኛ አመለካከት የሚነሳ ስለሆነ መቆም አለበት። አዲስ አበባ የአዲስ አበባን ፕላን ብቻ ነው መስራት ያለበት። ኦሮሚያ በህገ መንግስቱ የራሱ ክልል አለው መቆም አለበት ብለን በከፍተኛ ደረጃ ታገን በዛን ጊዜ የነበሩ ሰዎች ያቃሉ። አሁንም ቆመ። ይሄኛው ማስተር ፕላን ክለሳ በሚመለከት ግን አላማውም አነሳሱም ይዘቱም አካሄዱም በአጠቃላይ የተለየ ነው። መነሻው የነበረው የኦሮሞ ህዝብ በተለይም ደግሞ የአዲስ አበባ ዙሪያ ያሉት ዞኖች አዲስ አበባ የኢኮኖሚ ማዕከል እንደመሆኑ መጠን አዲስ አበባ በርካታ ቴክኖሎጂ በርካታ ገበያ ያለበት እንደመሆኑ መጠን ቦረና አካባቢ ካለው ኢሉባቦር ካለው ባሌ ካለው ሐረር አካባቢ ካለው የተሻለ ኑሮ መኖር ሲኖርበት በአዲስ አበባ ዙሪያ ያሉት እነዚህ አምስቱ ልዩ ዞኖች አካባቢ ያሉት ኑሮ እጅግ አስከፊ የነበረበት ሁኔታ ላይ እንደነበረ አንዳንድ ጥናቶች ይጠቁማሉ። በአካልም አንዳንዱን ነገር ራሴ ጭምር በአካልም የማውቀው ጉዳይ አለ። ስለዚህ ይሄ የኦሮሞ ህዝብ ሁኔታ ለምንድን ነው በዚህ ደረጃ ላይ የሆነው? ስለዚህ ከአዲስ አበባ መጠቀም ሲገባው ከአዲስ አበባ ለመጠቀምስ ለምንድን ነው ያልቻለው የሚል ጥያቄ ሲናነሳ ከሁሉም በፊት ከአጭር ጊዜ አንጻርም ከረጅም ጊዜ አንጻርም ከአዲስ አበባ ሊጠቀም የሚችለው በልማት በመሰረተ ልማት ሲቀናጅ ብቻ ነው። ይሄ ዘላቂ ልማት የኦሮሞን ህዝብ ጥቅም በሚያሳካ መልኩ መመራት ከተቻለ ብቻ ነው የሚል ሐሳብ ተነሳ። ከዚህ በመነሳት የማስተር ፕላን ክለሳው ሲደረግ አዲስ አበባ የራሱ ማስተር ፕላን እንደሚኖረው የኦሮሚያ አምስቱ አጎራባች ክልሎች ደግሞ የየራሳቸው ማስተር ፕላን እንደሚኖራቸው የየራሳቸው ማስተር ፕላን ኖሯቸው ግን ልማቱን እና መሰረተ ልማቱን በጋራ አቀናጅቶ መምራት የሚቻልበት ሁኔታ መፍጠር ስለሚቻል የማስተር ፕላን ክለሳው በጋራ ይደረግ ተባለ። ይሄ ማስተር ፕላን ክለሳ በጋራ ይደረግ ሲባል አንደኛ በጥንቃቄ የተደረገ ጉዳይ ነው። ከሁሉም በፊት ህገ መንግስቱን ማዕከል ያደረገ ነው። ህገ መንግስቱን ማዕከል ያደረገ ነው ማለት አዲስ አበባ የራሱ ክልል አለው፣ ኦሮሚያ የራሱ ክልል አለው። የኛ የፌደራል ስርዓት የክልል መስተዳድሮችን እና ዳር ድንበሮችን ማዕከል የሚያደርግ ነው። ይሄንን በማይነካ መልኩ አንድ፣ ሁለተኛ የአዲስ አበባ አስፈጻሚ አካል የኦሮሚያ አስፈጻሚ አካል ስልጣን ክልል ውስጥ የማስተር ፕላኑን ረቂቅ ለማዘጋጀት ሁለት ነገሮችን ለማሟላት በአንድ በኩል የኦሮሚያ ከተሞች ማስተር ፕላን ስለሌላቸው አብዛኛዎቹ ማስተር ፕላን እንዲኖራቸው ለማድረግ ይሄንን ማስተር ፕላን ክለሳ የሚሰሩት አቅም ያላቸው ፈረንጆችም ጭምር ስላሉበት ልምድ እንዲያገኙ ለማድረግ ከኦሮሚያ ምክትል የቢሮ ኃላፊ ከኦሮሚያ እንዲሆን ሌሎቹም ከኦሮሚያ እንዲሆኑ ቦርዱ ከሁለቱ አስፈጻሚ አካላት የተዋቀረ እንዲሆን ይሄ ደግሞ ህገ መንግስቱና ህጋዊ ስርዓቱን ተከትሎ ማስተር ፕላኑን እንዲሰራ ይሄ በየጊዜው እየተገመገመ እንዲቀጥል ለማድረግ ተወሰነ። ስለዚህ አካሄዱ ህገ መንግስታዊም ህጋዊም ነው የነበረው ማለት ነው። ይሄ ረቂቅ ከተዘጋጀ በኋላ በረቂቅ ዝግጅቱ ሂደት ከክልሎቹም ጋር በጋራ እየተወያየን በጋራ እየመራን የቀጠልንበት ሁኔታ አለ እስከ 2005 እኔ እስከነበርኩበት ጊዜ ድረስ። ከዛ በኋላ አንደኛ የአዲስ አበባ ካቢኔ፣ ሁለተኛ የኦሮሚያ ካቢኔ ማስተር ፕላን ረቂቁን ይሄን ረቂቅ ማዘጋጀት ስልጣናቸው ነው። ይሄን ረቂቅ ፕላን ማዘጋጀት ተገቢና ትክክለኛ ነው። ረቂቅ ፕላኑን በጋራ ያዘጋጁበት ሁኔታ ነበር። ቀጥሎ የተቀመጠው አቅጣጫ ምንድነው?
ይሄን ረቂቅ ፕላን ረቂቅነቱን ካበቃ በኋላ አንደኛ የኦሮሚያና የአዲስ አበባ ካቢኔዎች ሁለተኛ የኦሮሚያና የአዲስ አበባ ምክር ቤቶች ተወያይተውበት ይጠቅመናል ለህዝቡ ይጠቅማል ለሀገር እድገት ይጠቅማል በተለይ ደግሞ በዚህ ዙሪያ ያለውን የኦሮሞ ህዝብ ችግር ይፈታል ተብሎ የተቀመጠውን ነገር ከተቀበሉ ተግባራዊ ይሆናል ካልተቀበሉ ይቀራል ይሄ ደግሞ በአስፈጻሚና በምክር ቤቱ ብቻ ሳይሆን ህዝቡም ይወያይበታል ህዝቡ ከተወያየበት በኋላ ህዝቡም የሚቀበለው ከሆነ ይሄ ማስተር ፕላን ተግባራዊ ይሆናል ካልሆነ ተግባራዊ አይሆንም የሚል ግልጽ አቅጣጫ ተቀምጦ ግልጽ እቅድ ተነድፎ ነው ይሄ ስራ የተሰራው ማለት ነው ይሄንን ሁኔታ በሚመለከት እጅግ አሳዛኝ ኑሮ ያልኩ አንዳንድ የኦሮሚያ አካባቢዎች ዞኖች ትምህርት ቤት ከአንድ ሰዓት ባነሰ ጊዜ ውስጥ ነው ትምህርት ቤት የሚያገኙት አዲስ አበባ ዙሪያ ያሉት አንድ ሰዓት ተኩል በእግራቸው የሚሄዱበት ሁኔታ አለ እሱ ብቻ ግን አይደለም የአዲስ አበባ ልማት ኦሮሚያን መጥቀም ሲገባው ሌላውን ነገር ሁሉ ትተን አንድ ነገር ብቻ ብንወስድ አዲስ አበባ ውስጥ ካሉት ፋብሪካዎች የሚወጣው ፍሳሽ በህዝቡና በህዝቡ ንብረት ላይ ችግር የሚያደርስበት ሁኔታ ከልማቱ ተጠቃሚ ሆን ሲገባው ተጎጂ የሆነበት ሁኔታ በረጅም ጊዜ አይን ካየው ደግሞ የመሰረተ ልማት ቅንጅቱ በአግባቡ አለመሰራቱ ህዝቡ የሚቸገርበት ስትራቴጂያ የሆነ ጉዳይ ስትመለከት ደግሞ አዲስ አበባ ጫፍ ላይ የሚገነባውና ኦሮሚያ ጋር የሚገነቡ ፋብሪካዎችና ሌሎች ተቋሞች ተሳስረው ተግባራዊ የሚሆኑበት የኦሮሞ አርሶ አደሮች መሬቱን እያረሱ መኖር ብቻ ሳይሆን መሬታቸውን ይዘው ተደራጅተው ከፋብሪካ ባለቤት ጋር ተቀናጅተው ሀብታም የሚሆኑበት ህይወታቸው በተለያየ መልኩ የሚቀየርበት ሁኔታ ለማመቻቸት ተብሎ የታሰበ ነው። ስለዚህ የኦሮሞን ህዝብ ጥቅም በከፍተኛ ደረጃ የሚያፋጥን ነው የነበረው ማለት ነው። ሌላው የተነሳው ከዚህ ጋር ግልጽ መሆን ያለበት የመሬት ማስፋፋት ጉዳይ ነው። በመጀመሪያ ደረጃ አዲስ አበባ የራሱ ዳር ድንበር አለው። 54000 ስኩዌር ኪሎ ሜትር ነው አዲስ አበባ። በአምስቱ መቅጣጫ የራሱ ድንበር አለው። በ1988 89 አካባቢ በአቃቂ መንገድ፣ በሰበታ መንገድ፣ በለገጣፎ መንገድ ባሉት አካባቢዎች ላይ ያሉት ወንዞች ለምሳሌ የአቃቂ ወንዝ፣ ለምሳሌ የለገጣፎ ወንዝ የኦሮሚያና አዲስ አበባን የሚያዋስኑ ቦታዎች ናቸው። አዲስ አበባ በ54000 ስኩዌር ኪሎ ሜትር ላይ ያለ ነው። ማስተር ፕላኑ ይሄን በግልጽ ያስቀመጠ ነው። በዚህ ላይ ነው የአዲስ አበባ ማስተር ፕላን የሚሰራው። ከዚህ አንድ ስንዝር ወደ ኦሮሚያ ለመሄድ አይቻልም፣ ምክንያቱም ህገ መንግስታዊ ነው። ስለዚህ ይሄንን ታሳቢ አድርጎ የተሰራ ነው። አንድ ሁለተኛ አዲስ አበባ ራሷ መስፋፋት ሳይሆን ያለባት አዲስ አበባ ወደ ላይ ነው ማደግ ያለባት ነው ማስተር ፕላን የመለሰው ማለት ነው፣ ረቂቁ የመለሰው። አሁን አዲስ አበባ ባለችበት የመሬት ስፋት ላይ 8 ሚሊዮን ህዝብ ሊይዝ ይችላል። አሁን አዲስ አበባ ያለችበት 54000 ስኩዌር ኪሎ ሜትር። ስለዚህ አዲስ አበባ ቢቻል እንኳን ማስፋቱ ጉዳት እንጂ ጥቅም የለውም። ስለዚህ የህዝቡን መብት የመጥቀም ያለ መጥቀም ጉዳይ ሳይሆን በተጨባጭ የነበረው አዲስ አበባ ማስፋት ሳይሆን አዲስ አበባን ወደ ላይ ማሳደግ ነው የነበረው። ስለዚህ ይሄ የመሬት ማስፋፋት የኦሮሞ መሬት ለሌላው ነጥቆ ለመስጠት የሚለው መሰረተ ቢስ ተጨባጭ ምንም ነገር የሌለው አሁን እየዘረዘርኳቸው ያሏቸው ነገሮች ግን በሰነድ ያሉ ተጨባጭ ቃለ ጉባኤ የተያዘባቸው የተሰሩ ስራዎች ናቸው። ይሄ ነገር ለምንድን ነው የተነሳው? ከህዝቡ አንጻር የኖረ ቁስል የቆየ ቁስል ስላለው ቢጠራጠር ከመሬት ጋር ካለው ትስስር በመነሳት ህዝቡ ቢጠራጠርና ጥያቄ ቢያነሳ አይገርመኝም። ይሄ ትክክለኛና ተገቢ ነው። ነገር ግን የህዝቡ ችግር አይደለም። ውይይት በተደረገበት አካባቢም ጉዳዩ የልማት ጉዳይ ከሆነ ታዲያ ምንድን ነው ችግሩ ነው ያለው ህዝቡ። ነገር ግን እነዚህ ጸረ ሰላም ኃይሎች፣ እነዚህ ቅድም ያልኩት ህገ መንግስቱና ህገ መንግስታዊ ስርዓቱን ለማፍረስ የሚፈልጉ ኃይሎች በቀላሉ የሚቀጣጠል አጀንዳ ይፈልጋሉ። ስለዚህ የህዝቡን ልብ ትርታ በመንካት የኦሮሞ መሬት ለመውሰድ ነው ለመስፋፋት ነው ተብሎ ያልተጻፈ ያልነበረ ነገር በማውራት ህዝቡን አደናግረው አሁንም አጀንዳቸውን ለማሳካት ህሊና ቢኖራቸው ይሄንን ባላደረጉ ነበር። እና
ይሄ ነው የነበረው። ስለዚህ የመጨረሻ ላይ አነሳው ኦህዴድና ኢህአዴግ የኦሮሞን ህዝብ አሳልፈው ይሰጣሉ ወይ? ህይወታችንን በሙሉ የገበነው የኦሮሞ ህዝብ ጥቅም መብትና ጥቅም ለማረጋገጥ ነው። በቀሪ ህይወት ውስጥም የምንመኘውና የምንፈልገው ይሄኛውን ነው። እንደዚህ ለህዝብ ተቆርቋሪ መስሎ የሚቀርቡት ግን አንድም ቀን ለኦሮሞ ህዝብ መብትና ጥቅም መስዋዕትነት የሚሰሉ አይደሉም። የትጥቅ ትግሉ በነበረበት ጊዜ የትጥቅ ትግሉ የግድ የሆነ መስዋዕትነት በሚጠይቅበት ጊዜ ውጭ ሀገር ኖረው ነፋስ ሳይመታቸው ንጹህ ውሃ እየጠጡ የኖሩ ናቸው። ዛሬም ለህዝብ ያዘኑ መስለው ሳያፍሩ የሚናገሩ ማለት ነው። አንዳንዶቹ በሶሻል ሚዲያ እና በመሳሰለው ነገር ሲናገሩ ሰምቻለሁ። ሞራልም የላቸውም እነሱ ለኦሮሞ ህዝብ ለመከራከር፣ ለኦሮሞ ህዝብ ጥቅም ሊቆሙ የሚችሉበት ሞራልም ወኔም የላቸውም። በዚህ ደረጃ ነው መናገር የሚፈልገው። ስለዚህ ህዝቡ ትክክለኛውን አቋም ይዞ ወደ ትክክለኛ ሁሉ ጊዜም ትክክለኛ ፈራጅ ነው ትክክለኛ ዳኛ ነው ህዝቡ አቋም ይዟል። አሁንም ሳይደናገር የተጀመረውን የልማት እንቅስቃሴውን ይቀጥላል ብዬ አስባለሁ። ባጭሩ ይህንን ነው ማለት የሚችለው እዚህ ላይ። አመሰግናለሁ ክቡር አምባሳደር ኩማ ደመቅሳ። እስቲ አንድ ጥያቄ ላንሳ ጠራ አድርገው በሄዱበት ከልማት ስራዎች ባሻገር የእምነት ተቋማትንም እስከ ማቃጠል የደረሰው በአንዳንድ አካባቢዎች የተፈጠረው የጥፋት እንቅስቃሴ ከፌዴራሊዝም ስርዓት ግንባታችን አንጻር ያለው እደምታ ምንድን ነው ይላሉ? ይህን ጥያቄ ያነሳውበት ምክንያት እነዚህ የጥፋት ኃይሎች በክልሉ ውስጥ ከሚኖሩ የኦሮሞ ብሔር ተወላጆች ውጪ ባሉ ዜጎች ላይ የሚያነጣጠረ ጭምር በመሆኑ ነው ይህን ጥያቄ ያነሳሁት ክቡር አምባሳደር። መልካም። የፌዴራሊዝም ጥያቄና የፌዴራሊዝም ጉዳይ በመሰረቱ የሁሉም ህዝቦች እኩልነት የተረጋገጠባት፣ ሁሉም ህዝቦች በጋራ በሰላም የሚኖሩበት፣ በእድገትና በብልጽግና የሚኖሩበት ኢትዮጵያን መፍጠር ከተፈለገ የፌዴራል ስርዓቱ ብቻ ነው ብቸኛው መንገድና ትክክለኛው መፍትሄ። ምክንያቱም የፌዴራል ስርዓቱ በተለይ ህገ መንግስቱ ከመለሳቸው መሰረታዊ ጉዳዮች ውስጥ አንዱ ይሄ ነው። ይሄ ለምን ይሆናል ብትለኝ፣ ኢትዮጵያ የብዙ ብሔር ብሔረሰቦች አገር ነች። ልክ ነው። ኢትዮጵያ የብዙ ብሔር ብሔረሰቦች አገር ሆና የብዙ ብሔር ብሔረሰቦች እስር ቤት ሆና የኖረች አገር ነች። ኦሮሞ በኦሮሞነቱ መኩራት ሲገባው እንደ ሁለተኛ ዜጋ የተቆጠረባት፣ ባህሉ ቋንቋው የሚኮሩበት ሲሆን ያፈረበት፣ ሱማሌው እንደ ሁለተኛ ዜጋ ተቆጥሮ የኖረበት፣ አፋሩ እንደ ሁለተኛ ዜጋ ተቆጥሮ የኖረባት አገር ነች ይቺ አገር። ስለዚህ ይህ ህገ መንግስት ሁሉም ብሔር ብሔረሰቦች በብሔራዊ ማንነታቸው ኮርተው እንዲኖሩ ያደረገ ነው። ስለዚህ ብሔር ብሔረሰቦች በራሳቸው ብሔራዊ ማንነት ኮርቶ መኖር ብቻ ሳይሆን ከፖለቲካ ስልጣን ጥያቄ አንጻር ራሳቸውንም የማስተዳደር መብት የተጎናጸፉ ስለሆነ ለራሱ መብትና ጥቅም የማይቆም ህዝብ ስለሌለ ይሄንን ያገኙትን መብት በትግል የተገኘውን መብት ሊነጠቁ አይፈልጉም። ስለዚህ አንዱ የማዕዘን ድንጋይ ይሄኛው ነው። ሁለተኛው ይሄኛው መብት ብሔራዊ መብታቸው በተከበረበት ደግሞ ጭቆና በሌለበት ደግሞ በእኩልነት መኖር በሚቻልበት ፍትሐዊ ተጠቃሚነት በተረጋገጠበት ደግሞ አንድነት የበለጠ ስለሚጠቅም በአንድነት ለመኖር አዲስቷን ኢትዮጵያ ለመገንባት ይኸው በተግባር የምናየው የህዳሴ ጉዞ የጀመሩበት ነው። ልክ ነው። ይሄ ነው ኢትዮጵያን አስተማማኝ እድገትና ብልጽግና ላይ የሚያስቀምጣት። ይሄ ነው ኢትዮጵያን ጠንካራ አንድነት ህዝቡ እንዲኖረው የሚያደርገው። ይሄ የፌዴራል ሲስተም ለኢትዮጵያ ብቻ ሳይሆን እንደ ኢትዮጵያ ላሉት ሀገሮች በጠቅላላ ፍቱን መድኃኒት ነው ብዬ አምናለሁ። በህገ መንግስቱ ላይ ካሉት ሌሎችም አለማት፣ አፍሪካ፣ ሌሎቹ እያደጉ ያሉት ሀገሮች ከትርምስ ሊወጡ የሚችሉት ይሄኛውን አቅጣጫ ብቻ ከተከተሉ ነው የሚል እምነት አለኝ። ይህም በመሆኑ እነዚህ ኃይሎች ሁለቱ ኃይሎች ትምክህተኞችና ጠባቦች የሚያነጣጥሩት በፌዴራል ስርዓቱና በህገ መንግስቱ ላይ የሚያነጣጥሩት በፌዴራል ስርዓቱና በፌዴራል ጥያቄ ላይ ነው። እነሱም ይሄ ጥያቄ በትክክለኛ መልኩ ከተሳካ የእነሱ ህልም ሆኖ እንደሚቀር ያውቃል። ትምክህተኞች ትናንትና የባርነት አንድነት ያ እንዲቀጥል የሚፈልጉ ኃይሎች ዛሬ ጭቆናንና
ባህርነትን ውርደትን የሚፈልግ ብሔር ብሔረሰብ ስለሌለ ይሄንን ተግባራዊ እንዳይሆን ያደርጋሉ። ጠባቦች ገንጥለው እነሱ ደግሞ የተለየ አጀንዳ ስላላቸው ከሌላው ነጥለው ከሌሎች ብሔር ብሔረሰቦች ጋር እንዳይኖር በማድረግ ህዝቡን ገዝቶ ሊኖሩ ስለሚፈልጉ ከተለያየ መነሻ ቢነሱም ሁለቱም ኃይሎች ጦራቸውን የሚቀስሩት በኢህአዴግና በኦህዴድ አማራጭ ላይ ነው፣ በህገ መንግስቱ ላይ ነው። ለዚህ ነው ሁሉ ጊዜ ትርምስ የሚፈጠረው። ለዚህ ነው ሁሉ ጊዜ እነዚህ ሰዎች የሰላም አጀንዳ ያላቸው አስመስለው ቢናገሩም መነሻቸው ህገ መንግስቱ ላይ ነው። ይሄ ፌደራል ስርዓት ከተጠናከረ የነሱ ህልምና ምኞት ቅድም ያልኩት የተምኬቶኞቹም ቅድም ያልኩት ኦሮሚያን ለብቻ ነጥሎ የመግዛት የጠባቦች ህልምም ከንቱ ሆኖ ስለሚቀር ነው። ህዝቡ ደግሞ ይሄ በሚገባ ተረድቷል። አሁንም ህዝቡ መብቱን እያስከበረ ለመብቱ ምን ጊዜ እየቆመ ለመብቱ እየታገለ ብሔራዊ ማንነቱን እያዳበረ ጠንካራ ያደገች የበለጸገች ለአፍሪካና ለዓለም ተምሳሌት የምትሆን አገር ለመገንባት መረባረብ ይኖርበታል። ይሄንን እያደረገ ነው። ይሄን ተጠናክሮ እንደሚቀጥል ባለሙሉ እምነት ነኝ። የትምክህተኞችና የጠባቦቹ ህልም ግን ህልም ሆኖ ይቀራል የሚል ጽኑ እምነት አለኝ። ይሄው ነው። አመሰግናለሁ ክቡር አምባሳደር። እንግዲህ በመጨረሻ ችግሩ ከተከሰተ በኋላ የክልሉ መንግስትና የፌደራል መንግስት ችግሩን የፈቱበትን መንገድ እንዴት አዩት? ዘላቂ መፍትሄውስ ምንድን ነው ይላሉ? ለዛሬ ያለንን ውይይት በዚሁ ምላሽ ብንቋጨው። እሱን በሚመለከት ባጭሩ በመጀመሪያ ደረጃ ችግሩ ቅድም እንዳልኩት የህዝቡ ጥያቄና የሌሎች ጸረ ሰላም ኃይሎች ጥያቄ ተደበላልቆ ቢቀርብም መንግስት እና ድርጅቶች የክልል መንግስታት ይሄንን ችግር ለመፍታት ህዝቡን በማወያየት ሁሉን ትክክለኛ ዳኛ ህዝቡ በመሆኑ ህዝቡን በማወያየት ችግሩን ለመፍታት ያደረጉት እንቅስቃሴ ትክክለኛና ተገቢ ነው፣ ተጠናክሮ መቀጠል አለበት ብዬ አምናለሁ። ሁለተኛ ዛሬ በኢትዮጵያ ምድር ትናንት የትጥቅ ትግል አማራጭ ጥሩ አማራጭ ሆኖ አይደለም የተመረጠው። በሰላማዊ መንገድ መታገል ስለማይቻል፣ በሰላማዊ መንገድ መጠየቅ ስለማይቻል፣ በሰላማዊ መንገድ ሐሳብን ማቅረብ ስለማይቻል ብቸኛው መንገድ የጦርነት አማራጭ ነው። ስለዚህ ህይወት እየገበሩ መብትን ማረጋገጥ ግድ ስለሆነ ነው የትጥቅ ትግል የተመረጠው እንጂ ጥሩ አማራጭ ሆኖ አይደለም። ዛሬ ግን በኢትዮጵያ ውስጥ በሰላም ህገ መንግስቱ ራሱ ህገ መንግስታዊ በሆነ ስርዓት መቀየር እንደሚቻል ህገ መንግስቱ አስቀምጧል። ስልጣን ከተፈለገም በህገ መንግስቱ መሰረት ብቻ መሆን እንደሚገባው አስቀምጧል። ዛሬ ሰው የሚሞትበት ንብረት የሚቃጠልበት ምንም መነሻ የለም። ስለዚህ መንግስት በትዕግስት ነገሩን ማየቱ ተገቢ ሆኖ ምርቱን ከገለባው ለመለየት ያስቀመጠው አካሄድም ተገቢ ሆኖ ነገር ግን ደግሞ መንግስት መንግስት ሆኖ የሚኖርበት ዋነኛው ተልእኮ በሰላም ውሎ ማደር የሚፈልግ ህዝብ በሰላም ውሎ እንዲያድር ማድረግ ነው። የአገሪቷን ህግና ህጋዊ ስርዓት ማስከበር ነው። በዚህ ላይ የመሳሪያ አማራጭ የሚፈልግ፣ በዚህ ላይ ተኩሶ ሰው የሚገል፣ በዚህ ላይ እሳት አቀጣጥሎ ንብረት የሚያቃጥል ሰው ከህግ ማምለጥ የለበትም። የመንግስት ዋነኛ ተልእኮ ይሄ ነው። ይህን መንግስት አሁን በጀመረው አጠናክሮ መቀጠል አለበት ብዬ አምናለሁ። ሶስተኛውና የመጨረሻው እያንዳንዱ ዜጋ ህዝባችን፣ አርሶ አደሩ፣ የሀገር ሽማግሌዎች፣ ወጣቶች፣ ተማሪዎች ሰከን ብለው ማሰብ ይኖርባቸዋል። መንገድ መዝጋት፣ ንብረት ማቃጠል፣ ሰው መምታት የሰላም ጉዳይ ሰላም ሲጠፋ ነው የሰላም ጥቅም የሚታወቀውና ዛሬ ዓለም ወደ ኢትዮጵያ ፊቱን ያዞረው ዛሬ የኢንቨስትመንት መዳረሻ የሆን ነው ዛሬ ቱሪስቶች የሚፈልጉን ሰላም ስላለ ብቻ ነው። ሰላም ለአንድ ደቂቃና ለአንድ ሰከንድም ለድርድር መቅረብ የለበትም። ህዝቡ በያለበት የጦርነትን፣ የግጭትን፣ ንብረት ማቃጠልን፣ ህይወት ማጥፋትን እንደ አማራጭ የወሰደውን ሁሉ የሚወስደውን ሁሉ አንድ በአንድ ለቅሞ ራሱ ዘበኛ ሆኖ ሰላማዊ
ህይወቱን መምራት አለበት የጀመረውን የእድገትና የዲሞክራሲ ጉዞ ማሳለጥ አለበት ይሄ ነው ማለት መፈልከው የኦሆዴድ መስራችና ነባር ታጋይ የኢሃዲክ ከፍተኛ አመራርና በጀርመን የኢትዮጵያ መንግስት ባለሙሉ ስልጣን አምባሳደር ኩማ ደመክሳ ለነበረን ቆይታ በመላው ዓለም ላይ በሚገኙ የጽናት ራዲዮ አድማጮች ስም ከልብ አመሰግናለሁ መልካም የስራ ጊዜ ከጤንነት ጋር እመኝልዎታለሁ አትላንታ አሜሪካ ከሚገኘው ከጽናት ራዲዮ ስቱዲዮ እኔም መልካም ነው በጣም